الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين ودنا يتكبراتوه يولا دولي البروغرام تكتاتيو تاتشن زارين بساتاتشن تغين تنال إن شاء الله تبارك وتعالى بزاريو كانوي تاتشن يمنا نساو أندر أسالة يهم رأس سلا خمر من النتنا يا شريعوي بياني يهنال خمر ويم دغمو اسكاري متت من مالتناو شريعوي بياني وس من دناو يميلون يهنال يمن وايبت اند تلمدو ابروهن شيخ فتحي عبد الرحمن النا استاذ خضر حسن يغنيالو اسكا بروغراماتن فصامي درس ابراچون قويو እንግዲህ ሸኾቹ አህለ ወሰህለን ቢኩም መጀመሪያ ስለ ኸምር ወይም ደግሞ አስካሪ መጠጥ ኢንሻአላህ ዛሬ እናወራለን ስለ ሐራምነቱ ማስረጃዎችን ሌሎችንም ወደ ፊት የምንመጣባቸው ይሆናል ከዛ በፊት ግን እንደው ለተመልካቾቻችን ግልጽ እንዲሆንልን ኸምር ማለት ምንድነው አስካሪ መጠጥ የሚባለው ምንድን ነው የሚለውን በያን ብናደርግበትና በዚህ ዙሪያ ብናወራ بسم الله الرحمن الرحيم الحمد لله رب العالمين وافضل الصلاه واتم التسليم على اشرف الخلق سيدنا ونبينا محمد وعلى اله وصحبه الطيبين الطاهرين اما بعد الله تعالى اسال وبنبيه اتوسل ان يرزق جميعنا حسن النيه وأن يوفقنا لما يحبه ويرضاه اللهم لا سهل إلا ما جعلته سهلا وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين أما بعد هل من تلمدوا نياتنا لله تعالى ملو النقر لما استعوص فلقالوا مكنياتهم سو سنبال إنسان ሰላም ይራሳ ሁሌ መራሳለነና መተዋወስ ጥሩ ነው فذكر ان فعت الذكرى መተዋወስ በጣም ይጠቅማል እና ራሳችንንም ውድ ያሱና ቴሌቪዥን ተመልካቾቻችንንም ንያችንን لله تعالى ብለን እንድንመነዳ ማለት ነው ثዋብ እንድናገኝ ለማስተዋወስ ወዳለሁኝ ከዛ በመቀጠል ወደ ዛሬው ራሳችን የመረጣችሁልን ራስ ወደዛ سنመጣ ኸምር ወይንም አስካሪ መጠጥ ምንለው ኸምር ማለት ሲጀመር ማ ኸመረ العقل عقلን ወይንም አእምሮን የሚቀይሩ ነገራቶች ኸምር እንላቸዋለን እና አእምሮን ቀይሮ ነሽዋ ጠረብ ሚሰጥ ፈራህ ይሰጣል ማለት ሰውየውን ወደ መገፋፋት ይወስደዋል ነገራቶች እንደ ቀላልነት እንዲታየው ያደርጋዋል በቃ እንደማንኛውም የሚያነቃቃ ነገር ይሆንበታል ነገርየው እነኚህ በመጠጥ ብቻ ላይሆኑ ይችላሉ በመብልም ሊሆኑ ይችላሉ ስለዚህ በመጠጥ ብቻ መንገደበው አይደለም ማንኛውም የሚጠጣም ይሆን እንደ ኸምር ያሉ ነገራቶች የሚበሉም ቢሆኑ ማለት ነው ወይንም የሚወሰዱ ምንላቸው ነገራቶች በአጠቃላይ አቅልን የሚቀይሩ ተሆነ ሸሪዓችን ሐራም አድርጎታልኝ አላሁ ተባረከ ወተዓላ አብለግ በሆነ መልኩ ከልክሎናል ቁርአን ላይ ሐራም አድርጎታል ባረከላሁ ፊኩም ስለዚህ ኸምር የሚባለው እንደ ቋንቋ ካየ ነው ማ ኸመረ العقل ነው ብላችሁና አቅልን የሚቀይር ማንኛውም ነገር የሚጠጣም የሚበላም ሌላም ነገር ይሁን ላኪን ኸምር ስንላሁን በተለምዶኛ በሸሪዓም ይመጣልን ምን ነው ይሄ የሚጠጣው ነው እነዛኛዎች እንደነ አፊውን ሐሺሽ የመሳሰሉ ነገራቶች حرام ናቸው እነሱም ላኪን ኸምር ስንል ይሄ የመጠጡን የሚፈልግበት ይሆናል ማለት ነው በወይንም ይሰራው የነበረው እንደውም ወደዚህ ለመጣ ነበርሶቹ አስሎ ግን እንደው ኸምር ሲባል እንደ ተጨማሪ እዚ ላይ መጥቀስ ምን ፈልጋው አረቦች ዘንድ
አስለን ኸምር ይሉት የነበረው ምን ነበረ? የወይን ጭማቂውን ነበረ። ማለትም በወይን የሚሰራውን አስካሪ መጠጥ እኛ በአሁኑ ጊዜ ወይን የሚሉትን ማለት ነው። ከዛ በኋላ ግን በሌሎችም የሚሰሩ ማንኛውም አስካሪ መጠጦችን በተምርም የሚሰራ አለ፣ በገብስም የሚሰራ አለ፣ በሌሎችም በማርም የሚሰራ አለ። አስካሪ መጠጥነት ደረጃ ላይ ሲደርሱ እነሱም ወይን የጠጣ ሰው ማለትም ኸምሩን ማለት ነው። ወይን ስንል ያው ፍሬውን አይደለም የምንፈልግበት፣ ያንን የተጨመቀውንና ወደ ኸምርነት የደረሰውን የጠጣ የሆነ ሰው የሚያሳያቸውን ነገራቶች በሙሉ ያሳያል። እነዚህንም የጠጣውንና በዛውም ተመስርተው ለነዚህም ኸምር የሚለውን ስያሜ ተሰጧቸዋል። እንደ አስል ግን ኸምር ሲባል ያ የወይኑ ነበር የሚፈለገው። እንደው ሸይኻችን በጣም አላሁ ተባረከ ወተዓላ በከባዱን ያስጠነቀቀው ብላችሁ ጀምራችሁልናል። እስኪ ኡስታዝ ኸድር እነዚህን ማስረጃዎችን በቁርአንና በሐዲስ ኸምር ሐራም መሆኑን የሚያስረዳን ምንድን ነው? ያው ይህ ኸምር የሚባለውን ነገር በሰፊው ገልጻችሁታል። በተለይ ከማስረጃው በፊት ላስጠነቅቅ የምፈልገው ነገር በተለይ ይችን ጊዜያትን እኛ ሙስሊሞች ይሄንን ኸምር በጣም ልንጠነቀቀው ይገባል። በጣም በዚህ ጊዜ ብቻ ሳይሆን በሌሎችም ጊዜ ልንጠነቀቀው ይገባል። ነገር ግን ይሄን ሰሞን ማለቴ ብዙ የነሷራዎችም ይሆን የሙስሊሞች ሙናሰባ ሲኖሩ እንዲህ የሚያሰባስብ ነገር ሲኖር አንዳንዶች ማህበራዊ ኑሮ ይመስላቸውና ወይም ደግሞ እንዲሁ በቃ ይሄንን እንደ ድል እንደማየት ወደዚህ ነገር ወደ ኸምር ወደ አልባሌ ቦታዎች አስካሪ መጠጥ የሚሸጡበት ቦታ የሚታዩ ሙስሊሞች አሉ። ይሄ ለሁሉም ክልክል ነው። ነገር ግን በተለይ እኛ ሙስሊሞች ሙስሊም ተብለን እንዲህ አይነት ቦታ መገኘታችን በጣም አስነዋሪና አሳፋሪ የሆነ ነገር ነው። በጣም ይሄ ኸምር አስቀያሚ ነገር ነው። እንዳላችሁት ሐራምነቱ በጣም በጥብቅ ነው በሸሪያ የተከለከለው። እንደው ሌላውን ቢቀር በቁርአን እንኳን የወረደውን ብናይ አላሁ ተዓላ በተከበረ የቁርአን አያ ምን ይላል? ያ አዩሃ ለዚነ አመኑ يعني هذه الآية خطاب للمؤمنين ይቺ የቁርአን ገጿ እንግዲህ ለሙእሚኖች ነው ወሬው። እናንተ ሙእሚኖች ሆይ ያለ ነው አላሁ ተዓላ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይሄ ኸምር የሚባለው ነገር አቅልን የሚቀይር አስካሪ መጠጥ፣ እንደዛውም ይሄ ቁማር የሚባለው ነገር፣ እንደዛውም ይሄ ጣዖት የሚባለው ይሄ አዝላም የሚባለው ነገር ማለትም በጃሂልያዎች ጊዜ የሆነ እጣ መጣያ ሶስት ነገራቶችን ያዘጋጁና አንደኛው ላይ አላሁ ተዓላ ይሄን ነገር አዘዘኝ፣ አንደኛው ላይ ደግሞ አላሁ ተዓላ ይሄን ነገር ከለከለኝ የሚል ጽሁፍ ይጽፉበታል። የሚፈልጉትም ማለት ነው መስራት የሚፈልጉትም ወይም ደግሞ ሊያረጉት ሲፈልጉ አንድ ነገር በዛ አይነት መልኩ ነው ፈጣሪ ከልክሎናል ወይስ አልከለከለንም የሚለውን ለመለየት አለዛዓምህም እነሱ የሚጠቀሙበት ምን ነበረ ይሄንን እጣ ወእዛ ላይ ይጽፉ ያሉ አላህ አዞኛል ያኒ ፈጣሪ አዞኛል፣ ሌላኛው ላይ ደግሞ ፈጣሪ አላዘዘኝም፣ ሌላኛውን ደግሞ ሶስተኛውን ያለ ምንም ጽሁፍ ይተውትና ከዛ ይቀላቀሉታል። እንዲህ ከቀላቀሉት በኋላ አንድ ሰው እጣውን ያወጣል። በገለጹት ጊዜ ምንም ያልተጻፈበት እስከገጠማቸው እንደገና ይደግሙታል። ምን ያኔ ፈጣሪ የከለከለኝ ወይም ፈጣሪ አዘዘኝ የሚለው እስኪደርሳቸው ድረስ ማለት ነው። በዛ አይነት መልኩ የሚያረጉት ነበር። ይሄ በጣም አስቀያሚ ተግባር ነው በሸሪያችን። ስለዚህ እነዚህ አራት ነገራቶችን ጠቀሰና ሪጅሱን ሚን አመል ሸይጣን ሪጅሱን ያኔ ነጃሳ ነው። ያኔ ሪጅስ ማለት እዚህ ጋር አይ ነጅሱን ወኸብሱን ያኔ መጥፎና ነጃሳ የሆነ አስቀያሚ የሆነ ነገር ነው። ሚን አመል ሸይጣን ይሄም የሸይጣን ተግባር ነው። የሸይጣን ተግባር ነው ሲባል እንግዲህ ወደ ሸይጣን የተጠጋው ለምንድን ነው? ምክንያቱም ላ የእቲ ሚንሁ ኢላ ሸር ያኔ ከሸይጣን ምንም ነገር የምንጠብቀው ነገር የለም መጥፎ ነገር ቢሆን እንጂ። ከመጥፎ ውጭ ሌላ ነገር ከሸይጣን አይጠበቅም። ይሄን ካለም በኋላ ምን አለን አላሁ ተዓላ ፈጅተኒቡሁ ለዓለኩም ቱፍሊሑን
ይሄንን ኸምር እንሂን ነገር ያኒ ፈጅተኒ ቦሆ እቺ ሃዋ ዶሚሯ ወዳሪችስ ይመለሷታል ዑለማዎች ያኒ ነጅስ ይሄንን ነጃሳ ይሆነ ይሄ መጥፎ ይሆነ ነገር ተከልከሉት ወይም ደሞ ወደምን ይመለሱታል عمل الشيطان ወደሚለው ወደዛ ይመለሱታል የሸይጣን ተግባር ነው ይሄ ወደሚለው ዶሚሩን ይመለሱታልና ይሄ ሸይጣንን ተግባር ይሄን አስቀያሚ ሆነ ዞሮ ተዟዙሮ ምንድነው ማለት ነው እነዛ አራት ነገራቶች ማለት ነው የተከሰናቸው አራት ነገራቶች የሸይጣን ተግባር ናቸው ሸይጣን ከሸይጣን የሚጠበቁ ናቸው እንጂ ካንድ ሙስሊም ካንድ ሙእሚን የሚጠበቅ አይደለም እንደዛውም ሪጅስም ከሆነ ያሰብንበት ወደዛም ከመለስ ነው ይሄ ነጃሳ የሆነ ነገር ነው የተጠቀሱትን አስቀያሚ የሆነ ነገር ተጠንቀቁ ተራቆት ይለና አላሁ ተዓላ ይሄ ብቻ አይደለም እዚህ ጋር አይተን ከሆነ አላሁ ተዓላ ይኸምርን ሐራምነትን በብዙ አይነት መልኩ ገልጾልናል በዚች ቁርአን አንቀጽ ለምንድነው ዝገር በጣም በያኔ ለሰጥ የፈለኩበት ምክንያቱም በሁን ሰዓት አንድ አንድ ሰዎች በስልምና ሽፋን ተደብቀው ኸምርን ለመፍቀድ የሚጠሩ ሰዎች አሉ። ኸምር ሐላል ነው ይሄ አስካሪ መጠጥ ይፈቀዳል በሸሪዓችን እኮ ይያሉ አንድ አንድ የሚያምታቱበት የቁርአን አያዎችን ይጠቅሳሉ በል እንደውም ይበል የሚያስገርመው ነገር ይሄን የቁርአን አንቀጽ ሁላ ይጠቅሳሉ አሁን የጠቀስኩትን አሁን የሚመጣውን አሁን ተከትላ የምትመጣውን የቁርአን አንቀጽን ይጠቅሷታል انما يريد الشيطان ان يوقع بينكم العداوه والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاه فهل انتم منتهون يلوك الله فهل انتم منتهون زغار يلو يعني زغار غني قرانا ياون كاينو ايه شيطانكو بخمرنا بقمر بنانت ماحل طلعتشان لياسكست نو يميفلغو يعني خمر بمتطبق غزي ቁማር በመተጫወቱበት ጊዜ እናስቀያሚ ነገር ስትሰሩ ምን ሸይጣን የሚፈልገው ምንድነው በእናንተ መሃል ጥላቻ እንዲከሰት በግዳ يعني መራራቅ ጻብ እንዲከሰት ነገር ነው የሚፈልገው እንደዛውም ከአላሁ ተዓላ ዚክር ሊያስወጣችሁ ከሶላት አውቃቶች ምን ሊያረጋችሁ ሊያዘናጋችሁ ነው የሚፈልገው فهل انتم منتهون እናንተ ከዚህ ነገር ተቆጣቢ ናችሁ ሆነ ነው الزجار ايتناو كونن لنسو ندوم الزجار فهل انتم منتهون الزجار لا تخير نو يعني لا مراج نو تتنقاقاتهم ممارط سايحون فهل انتم منتهون سيل يعني من ابلغ ما ينهى عنه يعني مبالغه اللبت ندوم لما كلكلكو علماء اوت من يلالو يعني مبالغه تدرغوبتال يعني بدن بادرغو الله تبارك وتعالى بزيه نغر اندكلكلانو ليلام سنايكو صحابه الكرام رضي الله عنهم في الصدر الاول بنبي بسيدنا عمر رضي الله عنه زمن لاي يعني ايه نغر تخير مسلواتو ينبروا انداندوچ نبرونا خمرون تططوت نبره الناس يتيقوا مدن نو يالوتين فهل انتم منتهون نو يالن انا مرجع مسلاچو انا نبر ياني يتططوتين انداو لما برارات يا هلم راسو دي هونن مندنو تاويل ميبال الله اياون وينم قرانن تاويل ما درج من لو نغر الله اسو تاويل لاي من يهونال قطعيات نورال يا قطعيات لا تاويل ما درك منم عينت عذر يلو منم عينت كتساساته مثلا قطعيات بهونو نغراتوچ لا عند سو عيني اندي مسلوني نو كو تاويل يادركوتين يچي ايا كو اندي مسلاي نو قال ازي لا منم عينت علماءوچ يقرتا اندليلونا عذر اندليلو اسقمطوتال علماءوكو مكنيات ايو علماءوكو መሰለኝ ማለቱ እኔ እኮ በዚህ ቻያ ላይ እንዲህ ተረድቻለሁኝ ማለቱ ምንም አይነት ዑዝር አያሰጣው ያው ቀጣዕያ ሲሉ አስሉል ኢማንን ማለት አስሉል ኢማን ላይ በኢማን መሰረት ላይ ዋና ነገር ላይ እሱ ላይ ምንም እንትን እንደሌለ አስቀምጣው ዑለማዎች አሁን ደግሞ ወደዚህ سنመጣ አህካም ላይ ነው ይሄ ብቻ አለበረም እንዳውም ለእንዲታወቁ ሁላ ተተፈለገ
በኸምር ላይ ብቻ አልነበረም ይሄ ዘካት ላይም እንደዚሁ ነበር በአቡበከር ረዲየላሁ ዐንሁ ዘመናቸው ሰይዱና አቡበከር الصديق رضي الله عنه خليفة بنبرو بات زمن يتوسنو هفتا موج زكا انسات انبلو بقع زكا يلبن مميل نقر انتن بلو نبرا مسالة تونا يزو نبرا سيدنا ابو بكر اي اللم زكا واجب نو عروتو اري اللم مالونا انبين يالو النسو سيدنا ابو بكر بقد موساد بيچلو نورو بقد يوسلو باتو نبرا لكن ياننم አልቻሉም ነበር እና ነው የተዋጓቸው ምክንያቱም ሸውካ ነበራቸው ተሰብስበው ጉልበት ነበራቸው እነኛ ሰዎች አንድነታቸው ጠንክሮ ነበርና እነዛ ዘካ ግዴታ አይደለም በእኛ ላይ ያሉት እንደዛ ብለው አስበው እንብኝ ያሉት ጉልበት ነበራቸው በጉልበታቸውም ላለመስጠት ወሰነው ነበር يلم بلو من دنو يتردو تنسو الله تبارك وتعالى آلو قرآن لاي زكان سي وجب بن واجب سي هادر قبن نبي ينو يالا چو خذ من أموالهم وسد أهون سا چو موتو المال لي وسدنو آلو علاوكم أبو بكر اندمي حسدو أبو بكر اندمي تكو خذ من اموالهم صدقه تطهرهم وتزكيهم بها سو بتايد لما هون وصلي عليهم نو يا لو الله دعاء ادرغلاچو ان صلاتك سكن لهم دعاءه كو انت يا قلب رغاتا تسطاچو علچنا من دعاء لي ادرغلن نو موتوالنا نبيو قالو ابو بكر دعاء اندم يادرغو يا نبيون بوتا تكتو بزي بوتا يا مسلموچ مري هونو اندم ياكاهيدوتين اندم يادرغوتين አልተረዱ ምና ምን አሉ አቡበከር ህክሙ ቀጣይነት እንዳለው አልተረዱ በቃ ቆመ መሰላቸው አቡበከር አይ ይህ ይቀጥላል አሉ والله አሉ አቡበከር በነብዩ ዘመን ይሰጡት ከነበረው አንዲት ነገር ካጎደሉ والله ይሄንን እንዲቆም አደርጋለሁኝ እንዲሰጡ አደርጋለሁኝ እዋጋለሁም አሉ አድርገውትም መለሷቸው አሁን ይሄ ተአዊላቸው ምንድነው የመሰላቸው በቃ አያዋ ነብዩ በነበሩበት ዘመን ይሰጣሉ ዘካት እሳቸው ሲያልፉስ ቆመ መሰላቸው በሰይዱና عمر ዘመንም رضي الله عنه عمر الفاروق من መሰላቸው ተአዊል አደረጉነኝ فهل انتم منتهون تتكلكلላችሁ ሆነ የሚለው ምንድነው አሉ በቃ ምርጫ ነው እንዳው በደንብ መከልከል መሆኑን ሙባለጋ እንዳለበትም አላወቁትኝም አልተረዱትኝም ይሄንን ከዛ አይ ተኺር አይደለም እንዴ ምርጫ አይደለም እንዴ ሚል ነገር ነው የመሰላቸው ሁሉም አይደለም ግን እዚህ ጋር የመሰላቸው ያኒ ነኛ ያደረጉትኝ ማለት ነው ከፊሎቻቸው ማለት ነው ከዛም ግራፋቸው አሉ ዑመር 88 ግራፋቸው ተዛ ተተመለሱ ያኒ ታወቁ በኋላ ነው አሁን حلال نو قالو معناتنا كذا بوحالا بديو بسلمنا حرام مهونو درساچو معناتنو بسنسرات تبرار الله بسنسرات اوقوال كاوقو بوحالا كده حلال نو قالو حلال نو قالو دينن مافرس نو معناتنا اسلمنا يا متو فرد تكفر لم يميلون الله تعالى حلال يا لون حرام نو يا لا بتقارانيو دمو الله حرام يا درغون حلال يا لساو እስልምናው ተባላሽቶበታል ይሄ ምክንያቱም ሸሪዓ ተሳስቷል ይያለ ስለ ሸሪዓን እኮ እንዳውም እስትድራክ ያደረገ ነው እኮ በአላህ ወይንም በረሱልላህ አሁን አላህ ይህ አመር ሐላል ነው ብሎ ያስቀመጠውን حرام ካለ ወይንም حرام ነው ያለውን አላህ ሐላል ነው ካለ ምን ማለት ነው እስትድራክ ምንለው ያ አላህ አንተ አልደረስክበትምና አንተ አላወቀውምና ሐላል ብለሃል اني اوقيو اللهኝ حلال نو ይያለ ነው ንግግሩ ይሄ ነው يعني يا اللهን እየሻረ የሱን ያጸደቀ ነው ማለት ነው ስለዚህ ይሄ ሰውዬ እስልምናው የተበላሽበት ይሆናል እስልምናው ይበላሽበት አይዋ ግን እኮ ዝለይ ኡስታዝ ጀማል አያውን ከተመለከት ነው حتى በዛን ጊዜ ያሉትም በቀላሉ ሊረዱት የሚችሉት ነገር ነበር ግን ከዛ በፊት
አሁን ላይ ያሉት ግን ይሄ ኸመር አስካሪ መጠጥ ይቻላል በእስልምናችን የሚሉት ዑዝራ ይሰጣቸው ምክንያታ ይሰጣቸው ምክንያቱ ያወቁ ሐራምነቱ በስነ ስርዓት በሸሪዓ በሰፊው ዑለማዎች አብራርተውታል ይሄ ደግሞ ሙጅማኡን አለይሂ ነው እስካሁን ድረስ በመጣለን እስካሁን ድረስ ያሉ ዑለማዎች ከዛ በኋላ እንግዲህ ጀምሩ ያሉ ዑለማዎች የኸመርን ሐራምነትን አብራርተውታል ገልጸውታል ዑለማዎች በዚህ ነገር ላይ መስማማታቸውን አጽድቀውታል ከዚህ በኋላ መጥቶ አይ ዑለማዎች ቢስማሙበትም እኔ ያኔ ተአዊል እንዳደረጉት እኔም ማረግ ይችላልሁኝና ተአዊል አደርጋለሁ ይብሎ ግልጽ ነው ህኩሙ ደርሶት ተአዊል አደርጋለሁ ብሎ እዚ ጋር እኮ ምርጫ ነውና ኸምር መጠጣት ይቻላል ካለ ይሄ ሸሪዓን ያፈረሰ ነው ይሄ እስልምና ነው ይበላሻል ነገር ግን ሐራምነቱ በዚህ በተጠቀሰችው አንቀጽ ካየነው الله تعالى اكد تحريم الخمر من وجوه يعني ببزو اقطاجا نو بزچ القران انقص است قدمم لمتقس اندموكركوت حرامنته ان يجلزو حيث صدر الجمله بانما جمله وان بمندنو يجمرت انما بمتلو انا تش دمو كذ بفي بزو غزي ابرارتناتل اداه الحصر نج كلزنو نغرن يمت የምትገድብልን የሆነች ቃል ነች እንደዛውም እቺ ኸምር መጠጣት የምትባለዋ ነጃሳነቷን መጥፎነቷን በመንደነው ያቋራኛት አላሁ ተዓላ በጣውት ጣውት የሚባለው ነገር መጥፎ ነው ጣውት መጥፎነቱ መቼም ማንም በል እንደውም ኩፍር ነው ጣውትን ማምለክ እኮ እንደዛውም ይሄ አዝላም ይሄ ጃሂልያዎች የሚሰሩት ተራ የሆነ ነገር በዛ ነገር ጋር ነው አቋራኝቶ ከዚያ በኋላ ምን አደረጋት ደሞ ሪጅ ሳረጋት ቆሻሻ መሆኗን ገለጸ እንደዛ ምን አመል الشيطان መሆኗንም ተቀሰ የشيطان ተግባር ናት فجتنبوه يعني ይሄን ነሪጅ ነገር ደሞ ተጠንቀቁት እንድንጠነቀቁ አዘዘ اجتنابን ደሞ ምን አደረገው من الفلح አደረገው ነፃ ከመውጣት አደረገው ይሄን ነሪጅ ነገር ተጠንቀቁት لعلكم تفلحون نጻ ለተወጡ ዘንድ ከመን ጋር አቋራኘው ማለት ነው ነጻ መውጫው ምንድነው ማለት ነው እነዚህ ነገራቶችን መራቅ ነው ማለት ነው እነዚህ ነገራቶች እሳ መስራት من الخساره ነው ማለት ነው يعني ከኪሳራ ውስጥ ነው ማለት ነው ስለዚህ حرامነቱን ገለጸልን ማለት ነው ይሄንን ካለ በኋላ ምን አለን انما يريب الشيطان ان يوقع بينكم العداوه والبغضاء شيطانكم مفلقوا في الخمر والميسر بخمرنا بقمار وسط من ما طالنو بنانته محل صبل طلاچا مفطر نو ايهنن خمرننا قمارن ذو وسط ليو كنذا كاراتوچ مجمريا تقلل ادرغو كاسنام غير متتقساچو يعني كطاوت غير كذا كاصيافكي كمشريكوش تغبار غير خمرنا قمار متتقساچو ቆሻሻ መሆኑን ለመግለጽ ነው እዚ ጋር የለያቸው ምክንያቱም ምን ስለሆነ ነው መጀመሪያ ላይ ምን በያለሁኝ እቺ የቁርአን አንቀጽ ምንድነው ብለናል ኺጣቡ ሊልሙእሚኒናች ያኒ ሙእሚኖችን ነው ወሬው እዚ ጋር መቼም ጣውት ያሞለከ ሙስሊም አይሆንም መጥፎነቱን ለማመላከት ነው እዚ ጋር ከጣውት ጋር ያቆራኛት እዚ ጋር ሳይለያት ስለሙእሚን ስለሆነ ወሬው ይሄ ቆሻሻ የሆነ ተግባር ነው ቆሻሻነቱም በጣም በጥብቅ አስገነዘበ እንደዛውም ሸይጣን ምንድነው يعني ይሄ ኸምርና ቁማር ወደ ምንድነው የሚያደርሰው የሚለው እንደምደሞ በዚህ ተከሰለ የሚያደርሰው ምንድነው ወደ ጸብና ወደ ጥላቻ ነው የሚያደርሳሹ ሸይጣን ይገባበታልና ዝሰራው ውስጥ ላይ እንደዛውም ይሄ ብቻ አይደለም ከአላሁ ተዓላን ከማምለክ ያዘናጋችኋል ከዛ ነገር ይከለክላችኋል ከዛ በኋላ ወአን የሶላት ያለ ከሶላትም ያዘናጋችኋል ሶላትን ለምን ለያት ምክንያቱም ወየሱደኩም አን ዚክሪላህ ሚለውስ ተቆ ተገባለች ካምልኮት መካከል ውስጥ ስለሆነች ለምን ለያት ምክንያቱም ከዋጅባቶች በላጫ ስለሆነች ማለት ነው ከኢማን በኋላ በጣም ሸሪዓችን ላይ ቦታ ስላላት hatta ከዛው እንኳን ያዘናጋችኋል ተመልከቱ እንግዲህ የኸምር መጥፎነት ያወራን ነው አላሁ ተዓላ ከዛም ይከለክላችኋል ከዛ በኋላ ምን አለም فهل انتم منتهون ከዚህ በኋላ ከዚህ ማስፈራራት በኋላ
ከዚህ የኸምረን አጸያፊነት ከመጥቀስ በኋላ ፈህለ አንቱም ሙንተሁን እንግዲህ ከዚህ በኋላ ተከልክላችኋለነ ይሄ ምን ማለት ነው ያኔ እንደጠቀሳችሁት ምንድነው ሚን አብለጊ ማ ዩንሃ ቢሂ ነው ያኔ ከሚከለከልበት በጣም ከበድ አድርጎ ከሚከለከልበት መካከል አንዱ ይሄ ነው ይሄን ሁላ ተጠቅሶላችኋል አስቀያሚነቱ በጣም ወዴት እንደሚያደርስ አስነዋሪ ተግባር እንደሆነ የሸይጣን ተግባር እንደሆነ ተጠቅሶላችኋል በውስጡም ደግሞ እንግዲህ አላህ ዛቻም እንዳለ ተጠቅሶበታል فهل انتم منتهون ከዚህ በኋላ እንግዲህ እናንተ ተቆጣባላችሁ ከዚህ ተግባር ምን አይደለም ምርጫ አይደለም ካልተከለከላችሁ እንግዲህ እናንተ ምን ያስፈልጋችኋል ቅጣት ያስፈልጋችኋል ማለት ነው ፈላህ ለመውጣት ነፃ ለመውጣት የግድ መከልከል አለበት ስለዚህ ይሄንን ነጃሳ የሆነ ነገርን መጠንቀቅ አስያፊ የሆነ ነገር ነውና ልንጠነቀቅ ይገባል በጣም ተመልካቾቻችን እዚህ ላይ ትኩረት ልናደርግ የፈለግንበት ምክንያት አንዱም ኡስታዝ ኸድር የተናገሩት ነገር ነው በጣም ብዙ ሰዎች አሉ በአሁን ሰዓት እንዲው ቀላል ነገር አይደለም እንደዚህ ዲንን የሚንድ ነገር ነው የዲናችን ማለት ቁርአንን ያላግባቡ እየተፈሰረ አላሁ ተባረከ ወተዓላ ያወረደውን ሸሪዓ በሌላ እየተተረጎመ ለሙስሊሞች ብቻ አይደለም ካፊሮች እንኳን መቀለጃ እስከ መሆን ድረስ የሚያደርሱበት አይነት ሁኔታ ስላለ ነው ይህ ነገር ትንሽ አንዱ ለሶስት ሰው ተናገረውና ለምን እንደዚህ ይነገራል የሚባል ነገር አይደለም ዲናችን በጣም ዩስር ነው ቀላል ነው የተከለከለውን ነገር መከልከል የታዘዘውን ነገር መፈጸም ነው አላሁ ተዓላ በማንችለው ነገር አላስገደደንምና በማንችለው ነገር ነው ያዘዘን የማንችለው ነገር የለም ስለዚህ ይሄን ነገር የሚቀይሩ ሰዎች ስላሉና ያው ቀደም እንዳላችሁ ኡስታዝ ኸድር ባሁን ሰዓት መጠንቀቅ ያለብን ነገር ስላለ ነው ይሄንን ወደ ኋላ ኢንሻአላህ ከረፍት በኋላ ምን ተክሳ ይሆናል ቁርአን ብቻ አይደለም ሐራምነቱን የነገረን በሐዲስም ነብያችን አለይሂ ሰላቱ ወሰለም ተናግረዋል ሰርተው አሳይተዋል ሱሐባዎችም ያረጉት ነገር አለ እነዛ ነገራቶች ምንድናቸው የሚለውን ኢንሻአላህ እንደነሽዳ እንገብዛቸውና ተመልሰን የምንና ይሆናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ما السمانا وعجبوا كيف يتيم
فيه البدر التمام شفنا فيه الغرام قام والناس نيام للمعالي قد تعالى سيد البدر التمام شفنا فيه الغرام قام والناس نيام للمعالي قد تعالى افرح النور أتانا الحمد لله والصلاة والسلام على رسول الله وعلى آله وصحبه ومواله ودنا يتكبرات تملكات وتاتشن كنشدا قبجة بوها لا تملسنا يو إيايين ينبرو سلا خمر من النتنا خمر دقمو حرام مهونون بقرآن أنكز من ما تولنا للميلون لما يتمكرنا أهون دقمو إن شاء الله تعالى بحديث من يمتعل النقر الله ك صحابة وجس يمتعلن من أثر اللي ميلون إن شاء الله من ويايبتي هنا نقدي ودا شيخاتنا ودا شفات حين موسدات شوسكي يا حديث نس مصر الجابة تكسل لن نقدي ودا حديث النهيد بزو حديثوش خمر حرام هنا تون خمر بيتام سايخون خمرون ميسارا وم ميشات أو ميشاك كما ومن نجاباتك علي حرام دهونو ولا تحديثو محل الامام احمد يزقبوت حديث الله من حديث ابن عباس رضي الله عنهما نبياً عليه الصلاه والسلام منالو اتاني جبريل فقال يا محمد جبريل متو انديه بلونيال يا محمد ان الله لعن الخمراء وما جمر يا درجة مالتنا الله تبارك وتعالى خمرا رقمو تالين بحديث لاي لعن ميل قال إن الله لعن أو رسول الله لعن ميل قال سيمتا كبر وانجل مهونون نو علماء وچاسك أمت وتج ليلوش ليلوش نقرات وچاهون لعن رسول الله صلى الله عليه وسلم كذا وكذا وكذا سيبال لمثال لعن رسول الله النامصة والمتنمصة والواشمة والمستوشمة والواصلة والمستوصلة أهون إهن إهن نسيلو كبار وانجل مهونونو زيتشغا وشمن بيتاقس ترونو مكنياتهم أندان روچو سبحان الله مسلم ننيالو وينم ادعاء يادرق مسلمي ونسال وشمن ميادرق منك أسمالتنو إيه كبار وانجلنا ونبياتنا عليه الصلاة والسلام رقم وطالين بزي حديث من يلالو جبريل عليه السلام متو انديه بلون يالي يا محمد الله تبارك وتعالى عندنا خمرا رقم وال إن الله لعن الخمراء السوبة تايد اللهم وعاصرها ميسارات النم يعني ميت أمك أو مالتنا و أما تمك بتام سايهون ليلوش ليلوش من قراتوش يعني الزالي بزيلاي ميسات تفنى ميسارا ومعتصرها كذلك ننيهم يترقموا مهونون ونبياتنا عليه الصلاة والسلام جبريل نقرين بلو ينقرون أزيتقا يخمرون كليلام حديثقا عند لاي كايا يازنو نبياتنا عليه الصلاة والسلام سلا خمر من دن يالوت لا تشرب الخمر خمر التتقطع فإنها مفتاح كل شر لشروت باتق علي
مفتاح من دنو خمرنا ونا خمرة تتطعيل له عليه الصلاة والسلام مكنياتهم خمرة تتطعسوا مدفافر الله منما أي مسلهم نقراتوك وذا زناؤهم لمهيد ليلوك كبابار وانجل يهونو تنينم لمسرات منم حياء مياس جنيلت نقر سلاليلا ميفراو نقر سلاليلا يعني وذا زاي هيدال وذا زاي وسدوال وذا حديث نما اللي سبتا لنا إن جبريل عليه السلام يتأك أسواته وياسك أمات واته الزيت تقاقن نبي عليه الصلاة والسلام مفتاح كل شر نويلوتي لشروج باتك علي مفتاحنا ونا تتأنكاكو خمر يتأتا هفرة ميبال نقري لهم عبدو الله بك عبدت عندو عبدو السدتو لزيلاي شوتو عندو عقلو يتنسالت هونو منم تياكي اللبتم سايهون قدم اندالاتو تحياقو يتنسايهون هفرة تاينو روم مانا اللبيني النتي سموال بقى يفلقو النقر بيادرق تتياكي النتي اللبت راسون اندلس اسوار قونا ميا السبب لازيهم يه مهونو قنك وانجال اسم اللي تقوم ان علماء وتشم من ياكل ناس عندما يوطعنا بتام يمياست الا مهونون لمن ناجر بلو عمر بن الوردي يتبالو تالق لغوي فقيهنا عالم ناتشو ساتشو عند غطم علاتشو لاميه بن الوردي متبالالش بتام بزو حكمه لباتشونا بتام مكروچ علات مكروچ علات قالاتوچو قلال هونو كن لقلب يميارسو يهونو مكروچن ميساطوبت نونا كذا وسط عند غطم من يلالو وهجوري الخمره ان كنت فتن كيف يسعى في جنون من عقل فتاك هونك يعني وطاتك هونك استوايك هونك وهجوري الخمره خمر انتوات بقى اهجرها بقى اكرفاتني تدرسبات هتقربات كيف يسعى في جنون من عقل عقلني يهونه سو طينني يهونه سو انديت نو راسن ودبدت ميوسدو اندو ما تم عند سو فلق وبد ليهون ايلم انا فتا كهون كندزي يتن خمر توات يلالو انا حرام النتو اندالاچوت بحديث نبي عليه الصلاه والسلام يشر كله مفتاح نتش بلوال استاذ جمال ايتي خمر يشرچ كله مفتاح قلف نتش ستلو سبحان الله بزو تلك هونو حصان يميارغاچون عاقل هونو امرو تسطواچو እንደሞኝ የሚያረጋቸው ብዙ የብዙ ሰዎችን ተግባር ያስተውሰኛል ይሐቂቃኒ ኸመር ምን አይነት ስሜት እንደሚሰጣቸው ሁላ እግራ ያጋባኛል ናም በሸሪያ እንደመጣለን ይሄ ኸመር የሚባለው ነገር ስሜት እየሰጠ ነው ጥሩ ደስታን እየሰጠ ነው ወደ አقل መቀየር የሚሄደው ነገር ግን ያቺ ቅጽበት ምን ያክል ነች አንድ አቂሊ ሆነ ሰው አሁን እንደውግጥሙአንም ስጠቅሷት ግዜ አምሮ ጤነኛ የሆነ ሰው ለዛች ፈትራ ብሎ ለዛች ለትንሽ ጊዜ ደስታ ብሎ ተልቁ እንደ ህፃን እንዴት መሆን መረጠ ወይም ደግሞ እንደ እብድ እንደ ሞኝ እብድ እንኳን እሺ እንደው እንደ ሞኝ በቃ ምንም ሞኝ የምትለው ሰው አለ አይደል ያን መሆን እንዴት ይመርጣል ምክንያቱም አይተን ከሆነ ኸምር ሲጠጣ طبق وداج هونو سوغر هيدو يتطلل انجي هيدو لمنا يهن هولا بلو ليتطلعو يچلال ليفنكتو يچلال سيفنكتو يا مچم يتفنكتو دمو اي اهون تططو نو ايلو اسوم دمو ملسو سكروم كونه اندسو ويم حتى باي سكبر لراسو بنديت يمتوال كذا والا صب يكستال كذا هي صب ودا زرم يهيدال ليا بتشيرلم حتى بيتسبن اسكماوك درجه يدرسوا لاندندو يعني لمثالي اسقيامي تكباراتوچن بميوداتشو سو لاي ليارق يچلال بوحالا يا سكارو سيلقو يمياسلقسو يهونا يمياسصتو يهونا راسون اسكيطالاو يميارغو يهونا اسقيامي تكباراتوچن ولا ليفصم يچلال አንዶ ሌላው ቢቀር በአባት እድሜ ላይ ሆኖ አንድ አንዱ ቦንቶ ሰርም ይገኝ ሁላ አለ
سبحان الله ايه هو لا يمياطو مندنو ايه خمر اكو نو ايه اسكاري متت معنات ايه ركاش هونا نجر بالقران من دتتكسل رجس يعني اسقيامينا نجاسه يونه نجر نو اكو ايهنن تغبار بيتوت نورو راساچون يطبقو نبر كبراچون يطبقالو بزو نجراچون يطبقلاچو نبر نجر گلزاش فتره بلو دستو اكو دمو متقويرلاچم مياجبو نجر وتلك حدود الله ومن يتعدى حدود الله فقد ظلم نفسه آية القرآنية صريحة خلاص سبحان الله عند لا تشوتين يليلا ويليلا ونداو هلتن يا درجة النمت أو النا أراسون يقودانوك أراسون مقدات بيشايد اللام أكال ونم كذابوها لام يقود لبتون يتاوج لينوري جلال ለምሳሌ በዛ በስካር መንፈስ ወይንም በጠጣበት ሁኔታ ወደ ቤቱ ይሄደም ይያለ ቦዩንም ሊያየው አይችልም እዛ ቦዩ ውስጥ ወርቆ እግሩ ሊሰበር እጁ ሊሰበር አጥንት ሊሰበር እነኚህ ነገራቶችም እኮ ሊሆኑ ይችላል የህፃናት መጫወቻ ሁሉ ይሆናል ሱብሃንአላህ አንዳንዱ ደግሞ በዚህ አይነት በስካር መንፈስ መኪና አንስቶ ወደ ቤቱ ሲሄድ ሌላ አደጋ ሊያስከትል ይችላል ሌላ አደጋ ሊያመጣ ይችላል ስለዚህ አላሁ ተባረከ ወተዓላ ለምን حرام አድርጎታልኝ ህክማ አለው አበሰنا ኢደለም ሱብሃንአላህ ومن يتعدى حدود الله فقد ظلم نفسه ራሱን ጎርቷል ራሱን በደለዋል ማለት ነው ስለዚህ በዚህ ነገር قدمه من ده تقصاچوت يا ابن الوردي كيف يسعى في جنون من عقل عنده عقلنيا يهونه ساو انديت ود ابدت يروطال ود ابدت انديت يهيدال انديت يطرال ابد له مهون معناتنو سلازي حقيقه يغلصو بات ابن الوردي اغلالصاچاو كيف يسعى في جنون من عقل بطام عجيب يا اللهتي بتام اه سبحان الله يا خمرن غودات اندي هنا اندي هنا بلا لنجلصو يما نتشلو اجيك بتام بزو نو بتام بزو ليلا بيقر اندال نو راسن ما وارد نو راسن يا ترى يا حصان متجاوتا ما درك نو اياين يادغنو نو انا اهونم يمنايو نغر نو ሰክሮ በመንገድ ላይ የሚሄድ ሰው የሚያጋጥመው ነገር ሌላው ይቀር የራስን ሚዛን ሳይጠብቅ ወርቶ የተንገዳገደ እኮ ጠጦ ነው ተብሎ የሰው መጠቋቋሚያ መሆንና ይሄን ያክል ደረጃን የወረደና የተዋረደ ማድረግ ማንንም ይፈልገው يعني عقلنيا سو متى مين نغير ايفلغمنا قوم بلو بيسبو لراساچو لراسو ميزغنناچو يونه سبحان الله اندي هاينتن نغير نو الله تعالى يكلكلن እንደ ወደ ሐዲሱ ትንሽ እንመለስና ወደ ጉዳቱ በኋላ እንመጣለን እንዳላችሁት የሸር ሁሉ ምፍታህ ነው ብለዋል ነብዩ አለይሂ ሰላቱ ወሰለም እና ባለፈው ደርሶቻችን ላይ ስለ ነብዩላህ ኢሳ አለይሂ ሰላም ስናወራ አንዳንድ የጠቀስናቸው ነገራቶች ነበሩና ከዛ ጋር ተያይዞ አንዳንድ በአሁን ዘመን ላይ የሚከሰቱ ነገራቶች አሉና ምንድነው ያ የሚከሰተው ነገር አንዳንዴ በጓደኛ በመሸወድ ሊሆን ይችላል አንዳንዴ አንዳንድ ሰው ማህበራዊ ኑሮ የመሰለው ሊሆን ይችላል አደተን የነሳራዎች የካፊሮች በአል ብለው የሚያስቡት ሲመጣ የሚደረግ ነገር አለ አንዳንዴ ኸመር الناس ዘገዛን አንዳንዶቹ ያ ነብዩላህ ኢሳ ፈቅደዋል ብለው የሚያምኑት መስላለ ቤታቸው ላይ ያዘጋጃሉና خمرون لغورا بيت مسلم لهونا غورا بيت عندان دي امام تات نگر الله يا نگر سي هون مسلموش مندن ما درقيا اللبات شو نبيو عليه الصلاة والسلام قدم بتناغرنا حديث نبيو عليه الصلاة والسلام يتطاونم يميش امكاونم يميسراون مالتنو يمياسش امكاونم يميشات اونم يمياس قزاونم باتك علي ودا أسر يميهونو سوچنات شو لعنا يورد اببات شو በኸምር ዙሪያ ላይ ያሉ ማለት ነውና ያ ነገር ሲመጣልን አንዳንድ ምንም የሚል አስተሳሰባለ አንዳንድ ሰው የሚለው ነገር አሁንም ወጣቱ ዘንድ ትንሽ እየተስፋፋ ያለ ትንሽ ከሆነ ካልሰከርኩ ምን ችግር አለው የሚል አይነት ንግግር አለ የሚናገሩትና ይሄንንም ነገር በዛው እንዲጠነቀቁ ለማድረግ ነው ነብዩ አለይሂ ሰላቱ ወሰለም ግልጽ በሆነ ሐዲስ ተናግረዋል ግልጽና ግልጽ ምንም ተአዊል ማስፈልገው ሊላም ነገር ማስፈልገው ምንድነው ያሉት
ما أسكر الفرق منه فملء الكف منه حرام عندو በጣም ብዙ ጋን ካልተጠጣ በስተቀር የማያሰክር ከሆነ ማለትም ብዙ ካልጠጣ ነው በስተቀር የማስካር ደረጃ ላይ የማያደርስ ከሆነ እንደዛ ቢሆንም እንኳን ከዛ ብዙ ካልተጠጣ በስተቀር ከማያሰክረው የከፍ ሚል ያክል ማለትም የአንድ እጃችን ማለት ነው እንደዚህ ውሃ بنአደርግበት የሚይዘውን قدر ያክል ያችን የሚጎነጫት ያክል ማለት ነው ከዛ መጠጣቱ حرام ነው ብለው ነው ነብዩ አለይሂ ሰላቱ ወሰለም የተናገሩት حرام ግልጽ ነው ትንሽ ቢጠጣም ቢያሰክረኝ በጣም ብዙ ካልጠጣውት በስተቀር ማያሰክረኝም ቢሆን ሁለቱንም መጠጣት በኔ ላይ حرام ነው ክልክል ነው ስለዚህ አንዳንዴ ይሄ እኮ ብዙ ካልተጠጣ ምንም አይልም ይሄ ነገር እንዳይሸውደን ሁለተኛ ደግሞ እንደዚህ በበዓላቶች ጊዜ የሚሰራ ሙስሊሞችም ዘንድ የሚሰሩ አንዳንድ ነገራቶች አሉ። ምሳሌ ብርዝ ሊሰራ ይችላል። ማሪ በጠበጥና ሊጠጣ ይችላል ወዲያው ነው። ሌሎችም ነገራቶች የሚሰሩ ሊኖር ይችላል። አንዳንድ አካባቢ መውደድ ይሉታል፣ አንዳንድ አካባቢ ቀሪቦ፣ አንዳንድ አካባቢም ሌላም ሲያሚ ሊሰጠው ይችላል። እንደዚህ አይነት መጠጦች ለጊዜው ወዲያው ነው እንደተሰሩ ላያሰክሩ ይችላሉ። ቢጠጡም حرام አይሆንም። ምሳሌ ዛሬውኑ ብርዝ ማር በጠበጥኩ በውሃ ወዲያውኑ ጠጣሁት ችግር የለውም። ነብዩ አለይሂ ሰላቱ ወሰለም ይሄን ነገር አድርገዋል። ሆኖም ግን እነዚህ ብርዝና ሌሎች ነገራቶች እንደየአካባቢው የሚቆዩበት ቀን የተለያየ ቢሆንም የሆነ የማስከር መጠጥ ላይ የማስከር ደረጃ ላይ የሚደርሱበት ቀን አለው። አንዳንድ ቦታ በጣም ሞቃት በሆነ አካባቢ በሁለተኛው ቀን ሁሉ ቶሎ ይፈላል። አንዳንድ አካባቢ ላይ ደግሞ በሶስተኛው ቀን ሊሆን ይችላል። ይሄኮ ገና ነው ሳምንት እንኳን ሞላውም እየተባለ የሚጠጣበት ሁኔታ ላይ ነው ያለ ነው በአሁኑ ዘመን። አላህ ይጠብቀን። ገና ሳምንቱ ምን ያደርጋል? ብዙ መጠጣቱ ካልሆነ በስተቀርኝ ማያሰክር ማለት ብዙ ካልጠጣው በስተቀር የማያሰክር ከሆነ ትንሽ መጠጣ ከዛ ነገር ትንሽ መጠጣቱ حرام ነው ብለዋልና ይሄ ነገር በጣም ሀገራችን ላይ ያለ ነገር ነው። በተለይ በገጠሩ አካባቢ ላይ እዚች ጋር አንዳንድ ሰው ሊጠይቅ ይችላል። መፍላትም ይባለው ነገር ነሽሽ ማድረግ ይጀምራል። እንደዚህ ከላይ ከታች ወደ ላይ ትሽ ያለ አንዳንድ ፍሬ ነገር ወደ ላይ ይወጣ ሚፈነዳ ነገር አሁን ለምሳሌ ኮካዎች ላይ ምናምን ላይ ምናየው ነገር አለ አይደለም? ጋዙ ማለት ነው። ጋዙ ወደ ላይ ሲወጣ እንደዚህ አይነት ነገር ይሰራል ነው። ቢርዝ በሚቆይበት ሰዓት መቆየት ስንል ብዙ ቀን ማለት አይደለም። እንደየሀገሩ እንደሙቀቱ ይለያልና በሙቀቱ እንደ ሀገሩ ሙቀት ልክ እንደዛ ማድረግ ሲጀምር በቃ ፈልቷል ማለት ነው። ማስከር ይጀምራል። ያኒ ብዙም ቢጠጣም ትንሽም ቢጠጣ ያው ነው ማለት ነው። ከዛ በኋላ حرامነቱ ልዩነት አይኖረው። ሼክ ጀማል እንዳሉት ያው ሌሎችን አሁን ለምሳሌ ጣላ ምንላቸው ጠጅ ምንላቸው እነዚህ حرامነታቸው ብዙ ሰዎች ዘንድ ግልጽ ነው። ግን ብዙ አይተነቀቁም በየማስበው ይሄ መውደድ ያላችሁት ወይም ቀሪቦ ብለው የሚጠሩት አንዳንድ ቦታ ላይ እሱን ነገር ከገብስ ሊሆን ይችላል። hatta ይሄ ኮ ነገር ይሄ خمر የሚባለው ነገር ከአንድ ነገር ብቻ አይደለም። ቀደም እንደገለጽ ነው የሚሰራው ከበቆሎ ሁላ ሊሰራ ይችላል፣ ከስንዴ ሁላ ሊሰራ ይችላል፣ እኔ ከፍራፍሬ ከጥራጥሬዎች ሊሰራ ይችላል። ነገር ግን ሲሰራ ወዲያውኑ ላይፈላ ይችላል። hatta በሀገራችንም እኮ ይሄ ፈልቷል ከፈላቆም የሚባልበት በእችን ዒባራ ይጠቀማሉ። አሁን ነሽሽ ያላችሁት ማለት ነው እችን ቃል ነው የሚጠቀሙት ፈልቷል። እዛ ደረጃ ላይ ከደረሰ የማስከር ደረጃ ላይ ማለት ነው። ፈልቷል ስንል ዝገር ምን ደረጃ ላይ ሲደርስ ነው ብዙ ሲጠጣ የሚያሰክር ከሆነ እንግዲህ ብዙ ጠጥተን ካሰከረ ትንሽን መጠጣት حرام እንደሆነ በአሁኑ ሐዲስ ተጠቅሷል። ለዛውም በሌላ በግልጽ ለራሱ ረሱል ማስከረ كثيره فقليله حرام ብለዋል። يعني ብዙ የሚያሰክር ከሆነ ትንሽን መጠጣቱ حرام ነው ብለዋል ሰይዳችን አለይሂ ሰላቱ ወሰለም። እንደዛውም ደግሞ በቁርአን እንደተጠቀሰልን ሪጅስ ነው ነጃሳ ነው ብለውናል ተብለናል። ይሄ خمر የሚባለው ነገር ነጃሳ ማለት ነጃሳ መጠጣት ደግሞ አይቻለም። ለዚህ
ማስከር ደረጃ ላይ ከደረሰ በኋላ ውሃ በእንጨምርበትም ያው ነጃሳውን ማባባስ ነው የሚሆነው። ለዛ ምን አናረገም አንጠጣውም ያንን ግልጽ ነው። ይህች ቃሪቦ የምትባለው አላይም መወደድ የሚባለው ሌሎችም ሀታ በጆሎጅስ ተሰርቶ ለራሱ ምንም ይጨምሩባት አለች፣ እርሾ ነገርም ጨምረውባት የሚያዘጋጇትም መጠጥ አለች። ሀታ እነዛም ቢሆኑ የሚያስክር ደረጃ ላይ ከደረሰ ከዛ ምንም ነገር መንካት ሐራም ነው፣ ነጃሳ ነው። ሲጀመር መቅረብ ማያስፈልግም ማለት ነው ይሄንን ነገር። ስለዚህ እዚች ነገር ላይ ብርዝ ለራሱ ማርን ከጨመቅ ነው ዝም ብሎ ቢቀመጥ እኮ ማሩ በብርጭቆ ነገር አርገን በቃ አርገን ብናስቀምጠው ለአመታት ሁላ ይቆያል፣ ምንም አይሆንም፣ ይቆያል ማር። ያ ያስክራል ማለት አይደለም። መቼ ነው ማር ወደ አስካሪነት እንትን የሚለው? ውሃ ጋር ሲቀላቀል ነው። ውሃ ጋር ተቀላቅሎ ሙቀት አካባቢ ላይ ከፊል ዑለማዎቻችን እንደጠቀሱልን 5 ቀን ከቆየ ለምሳሌ ወደ ምንነት ይቀየራል አሉ፣ ወደ ኸምርነት ይቀየራል። ሙቀት ላይ ያው እንደ አካባቢው ቅድም እንደገለጻችሁት ይለያያል። ቀዝቃዛ ቦታ ላይ ከሆነ ብዙ ቀን የሚቆይበት አጋጣሚ አለ። ብቻ ግን ማስከር የምትባለዋ ስቴፕ ላይ ወይም ደረጃ ላይ ከደረሰ ያንን ነገር መቅረብም ሆነ መጠጣት አይቻልም ማለት ነው፣ የተከለከለ ነው። ይችን ብዙ ጊዜ ወደ ገጠር አካባቢ ሱብሃንአላህ አንዳንድ ጊዜ ራሳቸውን የሚሸውዱ አሉ። ሀታ እንዲህ ጠምጥመው ኸምር ጠጅ ቤቱ ለሚገቡ አለ። አዑዙ ቢላህ፣ ይሄ አስነዋሪ ተግባር ነው። ጠጅን ሐላል መስሎ የሚታየው አለ። ሐራም መስሏቸው ሳይሆን እንደ ሐላል አይተውት ነው። ለዘምን ዑለማዎች ይሄ በፍራፍሬ የሚሰራውን ሐራም ነው ብሎ ሳያምን በሸሪያ መምጣቱን ሳያውቅ ያንን ሐላል ነው ብሎ ቢጠጣ አይከፍርም። ነገርም ከወንጀል ይድናል ማለት አይደለም፣ ወንጀል ነው። በዙ አጋጣሚ ይሄ ወንጀል መሆኑንም አውቀን የእስላምንም ክብር ብንጠብቅ ተጠምጥሞ ወደ ኸምር ቦታ በጣም ያስነውራል። አንዳንዱ ደግሞ ተሸፍኖ ማንነቱ እንዳይታወቅ ገብቶ ከሰው ብትደበቅ ከአላህ ትደበቅ። ይሄንን ነገር አስነዋሪ ተግባርን ብንጠነቀቀው ማለት ለልጆቻችንም እንዲህ አይነት ነገር ባናወርስ እላለሁኝ። በጣም ከባድ ነው። ይሄ አሁን የጠቀሳችሁት ነገር ቀላል ነገር አይደለም። በል በአንዳንድ አካባቢዎች የዑለማዎቻችን ጥረትና የነሱ ልፋት ባይሆን ኖሮ አሁን ድረስ ኸምር መጠጣት እንደ ውሃ እንደ መጠጣት የታወቀበት አካባቢ ሁሉ ነበረ። ሌላው ይቅርና የጠጅ ቤቶች ስም እንኳን ሀጅ ገሌ ጠጅ ቤት የሚባል ሁሉ ነበረ። እዚህ ደረጃ ድረስ ደርሶ ነበረ ነገሩ። ላኪን አላሁ ተዓላ ኸይረ ጀዛቸውን ይክፈላቸው። ዑለማዎቻችን አላህን እንጂ ማንንም የማይፈሩ ዑለማዎች አሉ። እነዛ ዑለማዎች ባደረጉት ትግል ይህ ነገር ጠፍቶ ይህ ነገር ሙሉ ለሙሉ የተቀረፈበት ሁኔታ ላኪን አሁን አንዳንዴ ወጣትነት ዘመናዊነት ከሚባለው ነገር ጋር እየተደባለቀበት አንዳንድ ሰው ከጓደኛ መጥፎ ጓደኛ ከመያዝም የተነሳ እንደገና እየተመለሰ ሙስሊም ወጣት በብዛት በዚህ ነገር ላይ እየገባ ነው። ዑለማዎች ይላሉ አሷሒቡ ሳሒብ ሷሂብ ጎታች ነው፣ ጓደኛ ጎታች ነው። ወይ ወደ ኸይር ነው ወይ ወደ ሸር ነው። ስለዚህ እኛ ወላጆች ለልጆቻቸው ጓደኛው ማን ነው የሚለውን ይዩ። ልጆችም ወጣቶችም ጓደኛዬ ማን ነው የሚለውን ነገር መምረጥ አለብን። ሐዲስ ላይም እኮ ነቢያችን ዓለይሂ ሰላቱ ወሰላም አልመርኡ ዓላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል፣ የጓደኛውን መንገድ ነው የሚከተለውና የባልንጀራውን መንገድ ስለሚሄድ ማንን ባልንጀራ ወይንም ጓደኛ እንደምታደርጉ እዩ አስተንትኑ ነው ያሉትኝና፣ እንዳው በአማርኛም እኮ ይባላል እኮ ማንነትህን ልነግርህ ጓደኛህን ንገረኝ ነው አይደለም እንዴ? ስለዚህ ጓደኛ ወደ መጥፎም የሚወስድ ነው ወደ ጥሩም ይወስዳልና መጥፎ ወይንም ወደ እነዚህ ሱስ የመሳሰሉት ነገራቶች ወደ ኸመር ወደ መሳሰሉት የሚሰብ ጓደኛ ወይንም ወደዛ የሚወስደውን መጠንቀቅ ይኖርብናል። ልጆቻችንም ከዚህ እንዲጠነቀቁ ማድረግ አለብን ማለት ነው። እንደው መጨረሻ ላይ እንደ ማጠቃለያ አንድ
ተመልካቾቻችን ለማስተዋወስ መፈልገው ነገር ምን አለ? ቀድም ባወሳነው ዙሪያ በኸመር ዙሪያ ላይ አንድ ብርዝ ሊሆን ይችላል ወይም ደግሞ ቀሪቦ ሊሆን ይችላል ወደ ኸመርነት ከተቀየረ በኋላ መላስ የሚሏት ነገር አለች። እቺን ዒባራ ይጣቀማሉ አገላለጿ መላስ ማለት የተላሰች ናት ይችላሉ። የተላሰች ናት ማለት ምን ማለት ነው? ምሳሌ ብርዝ ይቆይና ኸመር ደረጃ ላይ ሲደርስ ያ የኸመርነት ባህሪ ላይ ሲደርስ እንትም ይላቸው ጣዕም አለው እና ያ ጣዕሙ ለሰው እንዳይታወቅባቸው የሚጨምሩት ነገር አለ። እንደ ሎሚ ወይ እንደ ብርቱካን ነገር ይጨምሩበትና የትኛው ጣዕም ይመለሳል? ብርዝ የነበረበት ሰዓት ያለው ጣዕም ይመለሳል። ትንሽ ኃይሉ ደግሞ የማስከረ ኃይሉም ቀነስ ይላል። እና እንደዛ የሚያደርጉ ሰዎች አሉ። እና በጣም ኸመር የመጠጣት ልምድ ያለው ሰው ቀምሶ ይቺ የተላሰች ናት ይላል። ዒባራዋን ማለትም እንትኗ ጣዕሟ አገላለጹ ጣዕሙ የተላሰ ነው የተወሰደበት ነው ማለት ነው። እና ይህም ቢሆን ሐራም ነው መጠንቀቅ አለብን የሚለውን ለማስተዋወስ ያክል ነው ለተመልካቾቻችን። እንደው ሰዓታችንም ቢያልቅ እቺ በጣም ወሳኝ ስለሆነች ነው። ኸመር ነጃሳነቱን ስንገልጽ ብዙዎች ግን ኸምር የሚመስላቸው ይሄ ቢራው ጣላው ምኑ ብቻ ይመስላቸዋልና ሐተ ይሄ አልኮል የሚባለው ለቁስል የምንጠቀመው አሁን ላይ ብዙ ጊዜ እጅ ላይ ይለቀልቁታል አንዳንዶቹ። ይሄ አልኮል የሚባለው ያ የማስከር ኃይሉ በጣም ከፍተኛ ነው። ቢጠጣ ማለት ነው ቢጠጣ ኖሮ ከፍተኛ ነው። ስለዚህ ኸምር ደግሞ በአራቶቹ መዛሂቦች በሻፍዒያም ይሁን በሐንበልያም ይሁን በማሊክም ይሁን በሐነፊያም ይሁን በአራቶቹም ነጃሳ መሆኑን ተናግረዋል። ግልጽ ነው። ሌላ ናም የሙጅተሂድ የሆነ ቀውል ቢኖርም ነገር ግን እኛ ደግሞ ብዙዎቹ ቢሄዱበት በእኒሄድ ነጃሳነቱ ላይ እኒህ አራቶቹ መዛሂቦች ጠቅሰዋልና እንደው ልብሳችንን ለሶላቱም ለእኛም በነጃሳ ራሳችንንም ከመለወስ አንገታችንን ምንን ይህን ነገራቶችን ብንጠነቀቅ ሽቶ ላይ ምን ላይ ያስገቡባቸዋል አንዳንድ አልኮሎችን ነጃሳ ነገራቶችን ሽቶም ላይ ይገባ ምንም ላይ በቃ ለማስዋብም ሊሆን ይችላል ጣዕሙን ለመቀየርም ሊሆን ይችላል ለምንም የሚጠቀሙት ነጃሳውን ካስገቡት ያን ነገር ይነጅሰዋልና እነዛን ነገራቶች ብንጠነቀቅ ለሶላታችን ብናስብ የሚለውን መልእክት በዙ አጋጣሚ ለማስተላለፍ ወዳለሁ። ባረከላሁ ፊኩም። እንግዲህ ተመልካቾቻችን በጣም ብዙ ፋይዳዎችን እንዳገኙ ተስፋ እናደርጋለን። አሁን ያለንበት ዘመን በጣም ብዙ ነገራቶች በጣም ብዙ ሰው ከሸሪዓ የራቀበት ዘመን ላይ ነው ያለነው። ነብዩ አለይሂ ሰላቱ ወሰለም ዲንን አጥብቆ የሚይሰው ልክ ፍም እሳትን እንደያዘ ሰው የሚሆንበት ዘመን ይመጣል ብለው የተናገሩበት ዘመን ላይ ነው ያለነውና ምንም ሁኔታዎች የሚከብዱ ቢመስልም ምንም ዘመኑ የተቀያየረ ቢመስልም ዲንን አጥብቆ መያዝ ኋላ ቀርነት ተብሎ የሚባልበት ዘመን ላይ ብንደርስም እንኳን ይህንን ነገር በሙሉ ሳንሰማ ይህንን ሁሉ ነገር ትኩረት ሳንሰጥ በዲናችን ላይ የጠነከረን ሰዎች እንድንሆን ለአኺራ መስራትን ሁሌም ማስቀደም እንዳለብን ከጊዜያዊ ስሜት ዘላለማዊ ደስታን ብናስቀድም ዑለማዎች እንደሚናገሩት ለኸይራ ፊ ለዘቲን ሚን ባዕዲሃ ናር መጨረሻዋ እሳት የሆነች ጥፍጥና ምንም ኸይር የላትም። ስለዚህ ይህ ነገር በሸሪዓችን የተከለከለ ስለሆነ ይህ ኸምር የሚባለው በጣም ትልቅ ጥንቃቄ እንድናደርግበት ለተመልካቾቻችን ለማስታወስ ነበር የዛሬ ውይይታችን። ትልቅ ፋኢዳ እንዳገኙበት ተስፋ እናደርጋለን። ኢንሻአላህ ደግሞ በቀጣይ ሳምንት ሌላ ርዕስ ይዘን እንመጣለን ኢንሻአላህ። እስከ አሁን ድረስ አብራችሁን ስለቆያችሁ አላሁ ተዓላ ኸይረ ጀዛችሁን ይክፈላችሁ እያለን በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።